بسم الله الرحمن الرحيم الحمد لله وصلى الله وسلم على نبي الله محمد وعلى آله وصحبه ومن اتبع هداه واستنى بسنته إلى يوم الدين ما بعد السلام عليكم ورحمة الله وبركاته أنه يمن وندم الناتو سلا صوم بصوم ويم كرمضان أحكام قاية تيازو لنقاقي وشنين من أهندمو ليلانة ابن نوسا سمن ጾምን የሚያጠፉ ነገሮች ምንድን ናቸው እንግዲህ ባለፈው ጾም ላይ የምንመስራት እንዳለብን ተነጋግረ አሁን ደግሞ ማህያ ያ ጾምን የሚያበላሹ ነገሮች ምንድን ናቸው ተያ የሚያበላሹ ነገሮችን ስናቅ መጠንቀቅ እንችላለን ጾማችን ትክክለኛ እንዲሆን ይረዳናል ይጠቅመናል ማለት ነው ሙፈት ቁርን ላ ላይ የተገለጹ ጾምን የሚያበላሹ ነገሮች የተባሉት ሶስት ናቸው በዲ ላይ ደግሞ ይጠቀሱት የምንጨምራለን እንላ الأكل والشرب والجماع مبل لكن مبل نغروج مقب ميتتو نغروج قبل سقا قرن يونات النزي صوستو قرآن لا يتتكسونا تشو الله سبحانه وتعالى قرآن لا يا قرنو فالآن باشروهن سيل آهن تقنع نيوات تشو بفيت أول الإسلام أول الأمر برمضان تقوم مشت لاي ግንኙነት ማድረግ አይፈቀድም ነበረ ረን ከገባበት ጀምሮ ወጣ ጊዜ ድረስ ነገር ግን አላ የሰዎችን ተጨባጭ ሁኔታ እየና አገራላቸው እንደገራላቸውም በትክክል ያቆና ይረዱ ዘንድ ነው ከከለከላቸው በኋላ የፈቀደው አላ ስብን እና ምን አለ አሁን ተገናኛቸው ብሉም ወብተغ ማ ከተበ ለኩም አላ የወሰነላቸውንም ፈልጉ በግንኙነት ልጅ ማለት ነው ልጅ አላ የወሰነላቸውን ልጅ مثل لك تشو تشكري اللهم مال وكلوا واشربوا بلوم تأتوم على الله اسكما تشي اسكي درسنا مفك ادو كرسكا جنينتهم مبلاتهم متأتاتهم حتى يتبين لكم الخيط الابيض من الخيط الاسود من الفجر كأنو جو سيك اد كانوا كمشتو اسكي الليل لا تشو درس الله سبحانه وتعالى ثم أتم الصيام إلى الليل ይ ምግቡን በተመለከተ እነዚህ ጾምን የሚያበላሹ ነገሮችን አንዳንድ የወሰድን እንመልከት ለምሳሌ ምግብና መጠጥ በተመለከተ ያ የሚጠጣውም ሓላልም ቢሆን ሓራም ቢሆን ጾም ያጠፋል ጠቃሚም ቢሆን ጎጂም ቢሆን ወይም ጠቅምም ጉደትን ባይኖረውም ጾም ያጠፋል ብዙም ቢሆን ትንሽም ቢሆን ጾም ያጠፋል ስለዚህ ሲጋራ ماجز صوامي على بلاشة لمن كتباله جوجينه حرام سلوهنا ندم كبينتنا واستميجابا غير وده سو النتب ميجابا يميجابا ما هو حتى علماء وش من هالو حتى إن العلماء قالوا لو أن رجلا بلع خرزة للأفطر عنده سو زاجول ويميون فري مصبحة فري بيوت يا فطر على هالو هل ጉዳት የለውም ናይ የለውም በርግጥ ገብቷል ግን ኣይጠቅመን ነገር ግን ምናሉ ወደ ሰውነት የገባ በመሆኑ ያንን ተቀራራቢ በሆነ መልኩ የሚሸፍን በመሆኑ ነው የሆነ ልዩት ለምሳሌ በሓራም በነጃሳ ነገር ተቦካና ቢበላ ያጠፋል ጾሙ በልቷልና ማለት ነው ይብ ይሄ አንደኛውና ሁለተኛውን በተመለከተ ነው እንግዲህ ምንድነው ብለናል ሐላል የሚሆን ሐራም ጠቃሚ የሚሆን ጎጂ ባይጠቅምም ባይጎዳም ጾም ያጠፋል ቢያንስም ቢበዛ ሶስተኛው ግብረ ስጋ ግንኙነት ነው ወይም ስጋዊ ተራክቦ ማድረግ ነው ይሄ ጾምን ከሚያበላሹት ሁሉ የከፋው ይሄ ነው ለምን ከተባለ መካካሻ መካሻ ቅጣቱ ጠንካራ በመሆኑ ነው ከፋሮ ምንድነው መካሻው ግብረስጋ ግንኙነት የፈጸመ ረመን ውስጥ ዕትኮረከባ አንድን ባርያ ነፃ ማውጣት አለበት ይህን ካልቻለ ፈስያ ሙሻሃረይኒ ሙተታቢዐይን ተከታታይ ሁለት ወሮችን ይጽማል ይማል ሶስተኛ ይህን ካልቻለ ስል0 ምስኪን መመገብ ይግድ ይሆንበታል እነዚህ ሶስቶቹ እንግዲህ በቁራል ላይ የመጡ ከነሱ ጋርም ተመሳሳይነት ያላቸው ውስጥ ይካትታሉ እነዛን ነገሮች አራተኛው ጾምን የሚያጠፋው ነገር ምንድ ነው እሱ ቢለዛ ይላሉ የዘር ፈሳሽን አስቦበት አውቆ አንድ ሰው አስቦበት ፈልጎት በእጅም ይሁን በተለያየ ሲስተም የዘር ፈሳሹ ከአፍረ ተገላው እንዲወጣ ካደረገ አንድ ሰው ጾሙ ይበላሻል ነገር ግን ይህን የፈጸመ እንደሚታወቀው ጾሙ ይበላሻል አንድ ቀን በዛ ፈንታ መጾም አለበት ተውበት ካደረገ በኋላ አምስተኛ ጾምን የሚያበላሹ ነገሮች መካከል ምንድነው እሱ ግሉኮስ በመባል ምግብና መጠጥን ትክቶ የሚሰጡ ግልኮሶች በደምስር አማካይነት አማካኝነት የሚሰጥ ምግብ እዚህ የዚህን ሕክም ይወስዳል ከዛ ውጭ ግን ለመድኃኒትነት የሚወሰድ መርፌ ከሆነ ይህኛው ጾም አያበላሽም በደም እንውሰድ ታችን ክፍል ላይ እንውሰድ እጃችን ላይም እንውሰድ በየትኛውም መልኩ መርፌ ወደ ሰውነታችን የሚገባው መድኃኒት ብቻ ከሆነ ይሄ ጾም አያበላሽም ለምን ከተባለ ምግብና መጠጥ አይደለም ወይም ያን ቦታ የሚሸፍንና የሚተካ ባለመሆኑ ነው ስድስተኛው አውቆ ማስታወክ ነው አውቆ ማስመለስ ለቅለሸልሽ ይችላል አንድ ሰው የሆነ መምሊ ሰማው ይችላል ካስታወከ ጾሙ ይጠፋል ገፍቶ ከመጣ ግን ችግር የለውም ሰባተኛ ሴቶችን የሚመለክት ነው የወሊድ ደም አሊያም የወር አበባ ደም ከመጣ ውጪ ከፈሰሰ ቀጥታ ጾሟ ይበላሻል ስለዚህ አንድ ሴት ፀሐይ ከመጥለቁ ከአንድ ሴኮንድ በፊት ቢሆንም እንኳ ሐይ ቢመጣባት ወይም ደሞ የወሊድ ደም ቢገጥማት ጾሟ ይበላሻል ልክ እንደዚሁ ደግሞ وإن خرج دم النفاسي أو الحيض بعد الغروب بلحظة واحدة صح صومها تكاراني صحي كقبات كان سيكون دبوها لا حيض ويم نفاس بجتمات مات عند صومها تككلن هنا ك صحي كمثل لك وعبا في بوها لا ليون تعلو دمن بواقمت ما سوتات نبيه صلى الله عليه وسلم من بلو علينا أفضل الحاجم والمحجوم ታጋሚና የሚታገምም ሰው ን የሚወገመው ሰውዬ ወይም አጋሚው ሁለቱም ያፈጥራሉ ብለዋል ግምን ከሆነነው የሚወግመው ሰውዬ ወይም ሂጃም አደራረጉ የድሮ አይነት መንገድ ከሆነ ነው በአፉ በቀንድ እየሳበ ከሆነ የተወሰኑ ደሞች በረው ሊገቡ ይችላሉ ሀይሉና ጉልበቱን ሊጠት ይችላሉ የተለያዩ ምክንያቶች ተገልጸዋል ነገር ግን የሚያገመው ሰው በመሳሪያ አሁን ባለው ይነት መሳሪያ ይሄ አያፈጥርም ጽሚው ግን ያፈጥራል ነው የሚወገመው ሰውዬ ጠይብ እነዚህ ነገሮች ጾምን የሚያፈርሱ የሚያበላሹ ስምንት ነገሮች ናቸው በጭሩ ማየት የሚያስፈልገን ስለሆነ ነው ጠይ እነዚህ የሚያስፈጥሩ ነገሮች አንድ ሰው ከተከሰተበት ምንድነው ተከትሎ የሚመጣው አራት ነገሮች ተከትሎ ይመጣሉ አንደኛ ወንጀለኛ ይሆናል የአላህን መመሪያ የጣሰ በመሆኑ የተነሳ ሁለተኛ ፈሳ ሰውም ጾሙ ይበላሻልጾሙ ይከሽፋል ሶስተኛ የተቀሩትን ቀናቶች ከመመገብ መቆጠብ አለበት በተለይ አውቆ ያጠፋ አውቀ የበላ አውቆ የጠጣ አውቆ ግብረስጋ ግንኙነት ያደረገ የዘር ፈሳሽ ከሰውነቱ እንዲወጣ ያደረገ የታገመ ማለት ነው ነገር ግን የሀይና የኒፋስ ደም የገጠማት ሴት ትበላለች ትጠጣለች ይሄ ችግር የለም ጾማ ተበላሽተል ወንጀለኛ ትሆነ አራተኛ ውጁብ ልቀባ ሌሎቹ ሁሉም ቀባ ማድረግ ግዴታ የሆንባቸዋል ነው ይ ጾሙን ያበላሻውና ያጠፋ እንድ ሰው ግንኙነት በመፈጸም ከሆነ አሁን ከተጠቀሱት አራት ነጥቦች በተጨማሪ ካሳ መክፈል አለበት ካሳምን ብለናል አንድ ባሪያ ነጻ ማውጣት ካልሆነ ሁለት ወር በተከታታይ መጾም ካልቻለ ስል ምስኪንን መመገብ እነዚህ እንግዲህ ከጾም ጋር የተያዙ ጾምን ሚያበላሹ ነገሮች እነዚህ ናቸው እንደዚሁም ደግሞ የሚከተሉት መዘዞች እነዚህ ናቸው የሚሆኑት ጾሙን የሚያበላሹት ነገሮች እነዚህ ብቻናቸውስ ሌሎች ብዙ ክሰቶች አሉ እነዛስ እንዴት ይታያሉ የሚለውን እንሻላ ወደፊት ባሉ ትምህርቶች ላይ ራስን የቻለ ክፍል ይዘን የምንዋይና የምንነጋገር ይሆናል አላ ስብን ተ በሰማነው ተጠቃሚዎች ያደርገን እንግዲህ በቀጣዩ ክፍል ደግሞ እነዚህ ነገሮች መቼነው ሊያስፈጥሩ የሚችሉት ቅድመ ሁኔታዎች አሉት ነገሮች ማስፈጠሩ የሚችሉት ويم روت كرمه هوني تاوش النزاك كرمه هوني تاوش عند سو برجت يعفت رال مال النزاك كرمه هوني تاوش جن من هونال عيفت رم مكنياتي نورال إن شاء الله سن بك التكفل من الملكة هونال هذا والله أعلم صلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم <applause>